የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን ሰብስክራይብ አድርጉ። ቢጢቆዬ ወይ ጢቆዬ ልደቴ ናፈቀኝ። አረ እባክህ ከማረ እንዴ? አላማረኝም። እናና እና ሻማ እስቲ ማለት ነው ያማረ? እሱንማ ብዙ ጊዜ እኮ ማጠፎ እኔ ነኝ። እንዴ እንዴት ማብራት ጠፍቶ ሲመጣ ቴሌቪዥን ወፏ በጆሮ እንደዘመረልኝ ለስሩንዴ ታዲያ እስማኒን በጣም አምሮኛል። ልደት ይናፍቆኛል። ልደትሽ እስኪደርስ ይዘመረልሽ። እኔ ጢቆዬ ደስ ይለኛል። ዘምርልኝ ዘምርልሽ። ትዛሬ ነው ወፏ ነግረኛለች። ለቢጢቆ ልደት ዘምር ብላኛለች። ሞቷል ባክ እና እንትን ለምን አጨምርበትም? እዛ ማዶ አትልም ታዲያ? ለምን ልትል? ምንም እኮ አልቀረህም። ቦይ አስመሰልከው። ሞቅል አድርግልሽ ብዬ እኮ ነው ያወቅሁት። ድምፅህን አቅጥ ነው፣ ዜማው ይመጥ ነው፣ ደግሞ አታፍጥ ነው። እሺ ምነው የቢጢቆ ልደት ወፏ ባትነግረኝም ልደቷ ዛሬ ነው። ምንድን ነው እንዴ? እንዴ ምን አንቺ ብትቆዬ ታዲያ በእኔ ልደት ነው የምትቀልደው? ልደቴ ይበላሻል ይበላሻል። ለምን? ይሻሻል ይሻሻል። ምኑ? በዚህ አዘፋፈን ሰው ሁሉ ይሻሻል። አሁንም አበላሸሁት እንዴ? በእናታችሁ ረረረ። አዎ እያናደድክኝ አይደለም እንዴ? አላናደድኝም። በቃ ይዞሽ አንተ ጢቀው ቆ ለማወቅ መሞከር ጥሩ ነው። ዋናው ነገር ደግሞ መቻል ነው። እስቲ አንቺ በይው በይዌ። አዎ አምበል ቢው። ኧረ እባክህ። እሺ ልደቴ ዛሬ ነው ወፏ ነግራኛለች፣ ገና በማለዳ ዘምራልሃለች። በቃ የኔን አይደለም የኔን አይደለም። በቃ ልደቴ ናፍቆኛል፣ እስከዛ ዘምሪልኝ አላልክም? እሺ በቃ ዘምሪልኝ እና ልዘምርልህ። እሺ እሺ አድርገሽ ቢጢቆ ልደቴ ዛሬ ነው ወፏ ነግራኛለች፣ ገና በማለዳ ዘምራልሃለች። ጢቆዬ ኧረ ቢጢቆዬ ፓፓፓ ስማ ግቡዝ ነኛ በጣም አበባዮች ልት ምን ቀረች እና ለምን አትልን ነበር ታዲያ? አራት ቋጪ በጣም አታፍጪ። የመክሰስ ሰዓት ስለሆነ ለጨዋታ ነው። ግን ጢቆዬ ልደት ለምንድን ነው በአመት አንዴ ብቻ የሚሆነው? ታዲያ በየሳምንቱ ይከበረለ፣ ኬክ ይጋገረለ፣ ሻማ ይበራለ። በጣም እሺ ወፏ ትዘምረለ። ደስ ብሎ ደስ ነው የሚለኝ። እኔ ምል ቆይ ልጅ በየቀኑ አይደል የሚሄድገው? እና በየቀኑ ተምረን በአመት አንዴ አይደል የምናልፈው? እሱማ ልክ ነው። ግን ልደት በየቀኑ መከበር ተጀምረዋል። የት? በራሳችን ጣቢያ ነው፣ በኢትዮጵያ ልጆች ቴሌቪዥን። ኧረ ልደቴ ቶሎ ና ና። ኧረ ልደቴ ቶሎ ና ና። ድገም ድገም። ዝፈንለት ዝፈንለት። ና ና ልደቴ ና ልካለሁ። አረ ወርቅ ምን ብለህ ነው ወርቅ የምትልከው? ዝነኛው ጢቆ መጣ ተልቆ ጫማ አውልቆ ኮፍያ አጥልቆ ምንድነው? ቆይ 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 ተጨመረ ብዬ ነው ጫማ አውልቆ አጥልቆ። አይገጥም አይገጥም። ኢትዮጵያ ልጆች ቴሌቪዥንን አሁኑኑ ሰብስክራይብ